Sannai, Sannai, Yeshimart, Yaino Sisai, Mirtatresga, Bedem Balenyaga, Yeshit F. Njara, Zunau Yemitara, Labalt Nautet, Yeshinat Mabit, Yeshimart Beklale, Nazamet Atale, Tafach Cake Yeshimart, Yamartu Bainet, Bet Am Lecher Kola, Drive through Malle. Yeshimart Kagazu, Yatar Falubzu. Lefet Nut Letterat, Minkizim Yeshimart. Learned nature of behavior, right? So what does behavioralism mean as a perspective? So malakato mindena milo yal environmental factor allo astradegachin la so milut zari antem bay astradegin ligemt chalo blo nemi yasim. This is what they think. So what I'm going to ask you today is to look at each other and come up with an analysis how your friend might have been brought up. ለታር ጎንዳ አደገ እንዳደገች ተመጣ አናሊሲስ እንሰሩ ነው ማረገው. So I'm going to give an example. I'm a text, I'm right. So I see her like this and I say maybe she was brought up, no, she አደገችው ካባቷ ጋር ነው. Maybe ወንድሞች አሏት ከወንድሞቿ ጋር ነው ያደገችው. ይሄን ብላችሁ ግን based on what I see ነው. Of course አላቃትም ሳምራይት. Samurai probably doesn't have a concept of what beauty is, or maybe she doesn't care about makeup, or she doesn't know makeup. Or maybe I could say beauty salon mi ban nagar aygabatum because safaracho sitalaf sitagirim yallo barber shop no. So she think that is it, barber shop no bla lihun ichilal. Or maybe blizu setoch eqaqa sitchawot so abeyin nagar kwa sitchawot yadegechu. I don't know, this is I'm just saying. So this is what they want us to do, this is what they think of us human, like, you know, ndazi no blan no miyasbu. I can see you and I can guess how you were brought up.
Spoke about behavioral perspective, and now we just discussed in depth. We had some practices, and the name example said the chenabara. I took some right. It looks like something changed. But anyhow, so that study that we did, we practiced was behavioral perspective. But now, what we're going to talk about today is humanistic perspective. This is based on Abraham Maslow and Carl Rogers. So these guys. ምንድን ነው የሚሉት? እኛ ሰዎች ነን ኢንዲቪጁዋሊ ካራክተራይዝድ የሆነ ነን ዊ ሃቭ ፍሪ ዊል ዊ ኮንትሮል አወር ደስቲኒ ሪጋርድለስ ቱ ሃው ዊ ወር ሬይዝድ ነው የሚሉት። አስተዳደጋችን ፍጹም ሊወሰነን አይችልም። እኔ አስተዳደጌ እንዴት ነው? አባት ያዳኝ ነበር፣ ማደን ይወዳል፣ ማታ ማታ ትዝ ይለኛል፣ ጠመንጃ ያወጣል፣ ይከፍታል፣ ነጭ መሀረብ ተዘርግቶ ሲያሳጥበኝ ነው ሰዓት እያየ በቃ እንዴት ያሳደገኝ። ሶ እንደ ቢሄቪራል ፐርስፔክቲቭ ቢሆን ኖሮ ዛሬ እኔም ስወለውልና ልጄ ሳስተምር ነበር የሚሆነው አይደል? እኔ ግን እንኳን ጠመንጃ ቀርቶ ጭራሽ አደም የሚባለው ነገር አልወደውም፣ አለስማማበትም ነገሩ ነው። ሶ ዋት ዴር ሴይንግ ኢዝ ሴም ላይክ ሚ ዩ ሲ ሚ አዝ አ ሳይኮሎጂ ፕሮፌሰር ቱዴይ ኖት አዝ አ ሀንተር ዳትስ ኦኬ ሰም ፖይንት። መልስሽን እየጠበቅኩ ነው። መልስ ሰጥቻለሁ። አሳማኝ አይደለም። ማሳመን አለብኝ። አትድከም። አይደክመኝ። ሁለቱ ዶክተሮች ናቸው።
አንዱ ማስተርሱን እየሰራ ነው። ይኸውልሽ አሁን ትንሽዋ ብቻ ነች እዚህ የቀረችው። እሷም አሁን እንደጨርሴ ትሄዳለች። ውጤታማ ናቸው ልጆቹ። እግዚአብሔር ይመስገን። እስካሁን አንድም ያሳፈረኝ ልጅ የለም። በትምህርታቸው ጎበዝ፣ በአመላቸው የታረሙ ናቸው። አሁን ይኸውልሽ ትንሿ እንኳን የዛሬ ልጆች እንዲህ የሚሰሩትን ባሳጣቸው ጊዜ እሷ ጓደኛ እንኳ ስትይዝ መርጣ ያገባች ባለትዳር የማትቀብጥ እሷም የተረጋጋች ናት። እድለኛ ነው። እግዚአብሔር ይመስገን። እግዚአብሔር በዚህ በጣም ባርኮኛል፣ ልጆቼንም ባርኮልኛል። ሀይ ፌሪያል፣ ጠብቃለሁ። ሞኝነሽ እንዴ? ምንድን ነው የምንጠብቅም? ዋ ማላ ይቆጭሻል። ስንቴ ነው የምናወራው? ኔ ናንቺ ምኑ እንዳያስፈልገኝም ብቻዬን ተመችቶኛል ምናምን። ይህ እኮ የተፈጥሮ ጉዳይ ነው። ለምንድን ነው የምሸሹ? እውነት ብቻዬን ነው የምኖረው ብለሽ ነው የምታስበው? ሁሉም ሰው ብቻው ነው። እኔ ብቻዬን አይደለሁ። እርግጠኛ ነሽ? እሺ ይሆንልሽ። እና ይሄ ልጅ አያመልጥሽ። ቆይ አንቺ ምን አድርጊ ነው የምትይኝ? እድል ስጭው፣ ቅረቢው። ከዛስ? ሀይ ፋር። እሺ እንዴት ነው? ደህና ነህ? እግዚአብሔር ይመስገን። ቆንጆ። አቶም መሳይ፣ አይበቃህም? ደህና ነኝ እኮ። ደህና የሆንኩ አታሳስበኝም። እናወራለን፣ ስንት ነገር እንባባላለን። አንተ ተመልሰህ እዛው ነው። በእውነት መሳይ ናፈቀኝ። ይሄ መሳይ አይደለም? ይሄ መሳይ ነው። ታዲያስ መሳይ? ጋሼ ወዬ፣ እንዴት ነህ? ብቻህን ትዞራታለህ ኢትዮጵያን? እዚህ ሊሄድ ነው እንዴ? ደስቲ እንኳ አይባልም። እንዴት ነው ስራ? ጥሩ ነው? ጥሩ ነው በጣም። ጎሽ በል በርታና ለእናትህ መመኪያ ሆናት። ደክማላቸዋለች ታውቃለህ። አቃል ኦኬ፣ በርታ እንግዲህ። እሺ ሰላም ጋሼ። እሺ አስቸገረች ማሳሚ አራት አስቸገረም። ጥሩ ልጅ ነው። ምን ይሻል? ተደፋፋት እንቢ ካልች አላድርገዋል። እግዚአብሔር ይመስገን። ምን እንደዳሽ? የባንዲራ እርሳሶች እዚህ ይገኛሉ ብሎ ነበር። እርሳስ? እኔ ማለት እርሳስ ሳይሆን እርሳስ ነው የሚባለው። ለጊዜው ስለጨረስን ስልክሽን ታይልንና በመጣ ጊዜ ደውላለሁ። ምንድን ነው የሚሻለው? ወይ እርሳስ እዝራስ ምን ለውጥ ያመጣ?
ሰላም ነው መሳይ? እንኳን ደህና መጣ። ለምን አለፈች መቼ? ድለኛ እኮ ነሽ፣ ሁሉ ነገር ነው የተሳካልሽ። ውይ በጣም ልፋቱስ ቀላል ነው እንዴ? ደክመናል እኮ። እሱስ እውነትሽን ነው፣ ቢሆንም ደስ ይላል። መቼ እንዴት ነበር ጫጉላ ሽርሽሩስ? አይቲጊ ይጠየቃል እንዴ? ታሜ እኮ ነው ሰውዬው። ጉረኛ። ለማንኛውም ፍቅሩ ሳይቀዘቅዝ ዱብ ዱብ አድርጊ። ታይጽ እነሱ አያውቁም ብለሽ ነው ፕሮግራማቸው? መሳይስ እንዴት ነው? ስራ ጀመረ? እየጀማመረ ነው። አቤት የሱ መንገድ መውደድ! እኛ እንኳ ይህን ያህል አመት ኖረን የማናውቀውን ሀገር ሁሉ እኮ ነው የሚያውቁ። ደህና ነው? ግን ደህና ነው። ቀስ በቀስ እየተጽናና ነው። እጮኛውን ነው? ኧረ ምንም አይሆን። ወንድ ምን ይሆናል? እናንተ ደግሞ አንዷ ቆንጆ ብትሄድ በሌላው ቆንጆ ይረሳታል። ክብሩ አይገሰስ፣ እድሜዋ ያልፍ። ምን የመሰለችዋን ይዞ ብቅ ይላል ደግሞ። እንደሱ ነው ብለሽ ነው? ብቻ ምንም አይደል። ምን አይነት እቃ ይዘህ እንደመጣ አውቀዋል? 300 ሱቅ ውስጥ ላለ እቃ እዛ ድረስ ምን ያስፈልጋል? ለዚህ ነው ያልሄድም ነበር። ማስተዋል ካልቻልክ ስራን መጉዳት ከጀመርክ ጥሩ ያው። ደህና ሆነ አልነበረም እንዴ መሳይ? ትርሲት የምትባል ሴት ከነ መፈጠሯ እንርሳት አልተባባል? ረስተናት። ሳምሪ እባክሽ አታንገላችኝ። ለምን አይቀርብ? አንድ ወር ብቻ አብረን እናሳለፍ። እስከዛ ካልወደድሽኝ፣ ከደበቅኩሽ አላስቸግርሽ። እድሉ እስኪሰጠኝ ግን አላቆምም። እሺ ብትይሻለሽ። ሳምሪ በእናትሽ አንቺ ቆይ፣ አመቱ ሙሉ ነው እንደ መልስ የምትጠሪው? ኧረ አታጋኚ ሳምሪ በእናትሽ። ታሜም ደስ ይለዋል። ምን አገባኝ ስለ ታሜ? እስካሁን ስለሱ ብዬ መሰለሽ? እናት አይሰለቻችሁ? መጃጃል በጣም ያስጠላ ነገር እኮ ነው። ቀይ አሁንም ብቻ ሳምሪ፣ በእናትሽ ታሜ በጣም የሚያከብራቸው ሰዎች ስለሆኑ እኮ ነው።
እሺ ደሞ በዚህ በዚህ አቃጣሚ ነው ደና ባል የሚገኘው እናቴና አሪፍ ነው። ገላ ላይ ግን አይረብሽም? መኮስኮስ ነገር እንዳያምር ተፈትሾ ነው የመጣል። ጥሩ ነው በጣም አመሰግናለሁ። ብር አለባችሁ? አለብን። በሩ ስትዘጋጁ ደውሉልኝ። ምንም እያደረክ አይደለም በዚህ ልጅ ጉዳይ ላይ አላቅም እንትን አራባክቶ ራስቸው ሐሙስ ይሄዳል መጎብኘት ፈልጋለሁ አልክ? ኦ እሺ ይቀርታ አባይ እንደምን ነሽ? ደህና ነሽ? ደህና ነህ? እንደምን ነሽ? ደህና ነሽ? መሳይን ተዋውቁ። እሺ ይስተለኝ እንዴት ነው? ጆቹን ሊጎበኝ ነው ማለት? አዎ ጥሩ ነው። ስራ እንዴት ነው? እሺ እሺ ሻይ ቡና። እሺ እሺ ግባ። ደህና ነህ? መሳይ ጌጣጌጥ ሱቅ አለው አንዳንዴ ከኔ ጋር ቃ ይወስዳል። ጥሩ ነው። ጥሩ ባለሙያ አግኝተሃል ደግሞ። ሁሉም ወላጆቻቸው የሞቱባቸው ናቸው። ከእሷ በቀር እሷ እናቷ ከአቅሜ በላይ ሆነ ብላ ጥላ ሄዳ ነው። እውነት ይቻላል? እንደዛ ይቻላል አይመስልም። ባልጠበቀችው ሁኔታ ነበር ያረገዘችው። በቃ በጣም ሲከብዳት የኔም የልጄም ህይወት ከሚበላሽ ብላ አምጥታ ሰጠች። ጨካኝነት ወጣ። ለነገሩ ትሻላለች። ሚጥል ሁሉ አለ አይደል? የኔ ታሪክ እንደዛ ነው። ተጤኔ የተገኘት እናማማ ወላጆቼ እንዳልሆኑ ታውቃለህ? አውቃለሁ። ግን የሞቱብሽ ምናምን ነበር ይመስል አሚካ አይዳ አቤት መሳብሉ መሳብሉ እጃችሁን ታጠቡ በዛ አመት ነው ጫርስ። ምንም አትፈልግ ማለት ነው አንተ? ታገኝም ለምን ቦይፍሬንድ አለኛት ማለት አለብኝ? እንደውም ስልኩን እስኪ እኔ እደውልልሃለሁ። በቃ አይደል? ዳዳ
سالم تاری سلامت تینگو کوی من نو انتن دزی لپی ستا منو میده فرنگیم کو زوات از فریم ሳምሪ ماشي አባሽ ሆነሻል ባክሽ ዳንች ባዩን መሳይ ደና ነው ምን አገባሽ አንቺ ስለመሳይ ታወራለሽ زنتاش ش اتشنات يا كباچو هتي بلات غور بيتنا عندان بيت سبنا اتكنالش عند يا مجمريو ليلو تشوندش ناتش انتس I need a chain. Ma just look, no? አንታይ ተበቀ ምንድነው ከኔ የሚተበቀ መጽሐፍ ቅዱስ ትቀልዳል ነበርም ግን ደባሪና አልሽ ስነስራት አለ ነው ያልኩት አ ስነስራት አለ ነው ያልኩት እሺ ደብረን እ ምን ማለትሽ ነው ማንንም ያስደብረው ናይ ዳምባላገኝ ኑሩ ይሄን ይውት አላገኘው ነበር ልጆች ያድገው ራሳቸውን ችለው በማርፍበት ጊዜ ነው አይዳን ያገኘው እሷ ወጀከን ስላልቻል ይሄው ለስጋይም ለነፍስም በጎ ስራ አገኘ ፈምንዳ ይነጋገ አንቺ ጉዳይ ማንቺ ነገ በልታው ብለው ይሰማኛ ዝምታን ይታዘዘኛል ይህ ልቤን ግን እንዴት ላርገው አንቺን ብቻ ያየከሰው
አንቺን ብቻ ያወራ ልቤ ማዘዝ ያስቸግራ ቆንጆ መኪና አለ። Thank you. አማርኛ የሚያኮራ ቋንቋ ነው። Thank you ላልከው የማይተናነሷቸው አመሰግናለሁ አለ። ናባ ቋንቋ ነው እንዳች የሚያንሰው ነገር የለም። እሺ ራስሽን ጠብቂ። ምን ነው አልወደድከው? አላውቀው። አንቺም አታውቂው። ቀስ እያልሽ አንድ ነገር ቢያደርግሽ እንደማለቀው ታውቂያለሽ። ትችላል? አትቀልጂ። እውነቴን ነው። አለቀው። አትቀልጂ። A communication that happens between two individuals or two people. So we may have Mr. X here and we may have Mr. Y here. When these two people communicate to each other, we call such type of communication interpersonal communication. A best example for such type of communication can be a conversation. አባቴ ልጆኝ እኔ ሞተው ታቂያለሽ። እናቴ በደንብ አሳድጋኛለች። ግን ማልክ ደውል ተሰማኛል። ያንቺ ደግሞ ሁለቱንም ማረመው በጣም ከባድ ነው። ምን አይነት ሰው ነው ለዶም ቢጥለው? መሳያ አንዳንዴ ፈጽሞ አላረገው የምትለውን ነገር ስታረግ ራስን ታገኛለህ። የሚያስገድዳቸው ነገር ይኖራል። እነሱ ላለው እንጂ የምትታየኝ አንድ የምታረገው ግራ የገባት ምስኪን ሴት ነች። ደሞ ለበጎ ነው አይመስልም? አወዳደቅሽ በጣም ከባድ ሊሆን ጭልጣልሽ እኮ ቆራ አይደሽ ምንም አላየ። እሺ ምንድነው ጉዳዩ? ደስ ብሎኛል ባክሽ ዛሬ አንድ ነገር ሰምቼ። ምን ተገኘ? እነ በተኪን ታውቂው የለ? ያ ባለ ህንጻው? አዎ። ልጁ ከማጋር ቢታይ ጥሩ ነው። ሳምራዊት ጋር አረፋክሽ። በምን አወቅሽ? እሷ ነገረች? እሷ ምን ትነግረኛለች? ታቂያት የለያቺ የማዓዛ ልጅ ቆንጆዋ ልጅ ሻፈሰች አለችኝ። ደሩ ምን አባቷ ማለት ነው በየሰብ እናትየዋ ነገረችኝ። በጣም ተዋደዋል አሉ። አይሽ አይደል እንደዚህ ዝም የሚሉ ልጆች? ሶስት መቶ ያብር ታይሳም። አይ ቆይ ለታይ እንደዚህ እንዳታረክ ማለት አይደለም።
ምንም ማለት አይደለም አትበል። ገንዘብ ካለበት ቤት እኮ እንደመጣቃለሁ። ብዙ ነገር ልትገዛልኝ ትችላለህ። ግን አልፈልግም። ጓደኛሞች እስከሆነን ድረስ ደግሞ ማልወደውን ነገር ማወቅ አለብህ። እኔ እና አንቺ ጓደኛሞች ብቻ ነን እንዴ? ታዲያ ምን ፈለግ? ለምንድን ነው ራስሽን ምትዋሽ? ወደሽኛል። ራስን አትጋባክ። የት ነህ? ታይዳገ ጸልያይ ያሳን ገብስ አንተን በጥበብ አነቅነ ታጣቂ ሆነ ማይደ ረተው። ለማንኛውም መፍዘዝ ይብቃ። ተነጥለ እየተጋበዝክ አንተ ደግሞ በላውን ብቻ አላበቃት። እሺ ሰላም ደር ማታላብ ወና ማሸነፍ መሸነፍ ማለት ትርጉም የለውም ማለት የሆነ ነገር እንዲሆን ያክል ብቻ ማታላብ። ዛሬ ይተራደሩ ቡድኖች የዛሬ ሳምንት ይወራደሩ ካሎ ካሎ ማረደስ የደሴን ማረ ካሎ ካሎ እንደዋለ ቀረፉም ነገር ያው ገነት እዛ ጋር አይደለም ነው? አምራ በገነት መኖር ግን ታምናል? ከሞት በኋላ ህይወት ነው ይመስለኛል። በዚህማ ያበቃ። በገነት መኖር ግን እርግጠኛ አይደለም። እንደ አው ነው ይመስለኝ። አው በልጅነትሽ አው ይበላሻል እንደዚህ ካላረክሽ አው ነው እንጠራብሽ ማለት ተብለሻል። ያው ታው ልጅ አው ያቃል እንዴ? ያው ታው ልጅ ኢትዮጵያ አይደለም እንደዛ ነው ይመስለኝ። በዘላለም ሰዓት መቃጠልን ፈርተን ጥሩ ልጆች እንድንሆን ብለው ይመስለኛል። ጥሩ በመሆን ደግሞ የሚገኝ ጥበብ እንዳያመልጠን አይመስልሽ? ጥሩ በማድረግ እንግባባለን። እሱ በደንብ ጠብሰት አስገርመኛለ ስል እቺን ዘምቢላ አልቀማሽም ይመሽ የተውኩት ነው ሰጥ። ዘምቢላ ማስፋልከኛል። መጥፎ ነገር ነው እንደዘምቢላ ትርሲት እንደዚህ አይነት ልጅ አስመስለኝም ነበር። አንደበረች ጣም ንጹህ ልጅ ነበረች። ከመሆን ልጅ ከገጥማ እንደተረወጠች ምንም ቢሆን አጣት አልፈልግም ነበር። ራሷት ነው ሲበቃት ተወች። ማን ቀረበት?
እየተጠናው ነው እንዴ? እንዴት? ያው የሳይኮሎጂ ተማሪ ነገር ናይ ታወቀ። ምን አፈራ እንዴ? ትንሽ መቼም ከማንነት ያልሽሽ ያው ደካማም ነኝ ጠንካራም ነኝ። ምን ቢሆን ግን በራሴ እርግጠኛ ነው። ልጅ እንደዚህ ያምሽሽ ነው እንደምትገባው እንዴ? ነው ነገር አልተደጋገመ መሸ ብለህ ነው? ተዋት ባክ። አላየህ ሰዎች ልጆች ስንት ሰዓት አምሽተው እንደሚገቡ? እየቻልከበል ቆይ፣ ጊታር ይያለ ፒያኖ ይያለ ማሲንቆ እንዴት መረጥ? ድምፁ ደስ ይላል። ለምን አይለኝ? የታመመ ቫይሊን አይመስልም? ከኔ ጋር ያለብ ችግር ምንድን? ለምን አትሆን? በል ጽናቱ ልስጥ። አዳም ወድጃታል። መጨረሻዬ ነው። ውሸቴ መስሎሽ? እንደዚህ ቀላል ነው እንዴ ማቆም? ለእኔ ነው። የማቆምበት ምክንያት ነበር ያጣሁት። አሁን ግን አለኝ። እንሺ እንዴት ነሽ? አሎ ደና አሎ። ዛሬ አንዱ ራችን እንደሆነ ታውቂያለሽ? አረ
ማመጣልሽ ነገር አለ? ቻሌ ምናም? ለምን አብረና እንሂድ? ሆነ? አይከፋኝ? አይከፋኝም ነው ደስ ይለኛል። ደስ ይለኛል። ይሻላል። መፎጋገር አይበቃም? ስሚ ኑሮ ውስጥ ይግኑኝ እንደናች የተዋደድና አይደል? ችላ ተባብለን እንዳንተራል እናንተ ልክ ነው መስል የደወሉላቸው ደንበኛ ስልክ አይመልስም። ወይ መራ አንቺ ወይ መራ ጌሬጣን ያበር ወይ መራ ወማ ይለየው ወይ መራ አያሳዝንም ወይ መራ ኑሮ የለየው ወይ መራ አገር የደጋ ነው ወይ መራ singena bara mafkaren farche anchina wakuna wedded credatiche kakwame tetala gedabenum sharku i hone myalku ግዴለሽም ሳምራይት በደንብ አስቢበት። እንደኔ ብትወልጂ ደስ ይለኛል። አንዴ ካደረኩት መመለስ የለም። በጭራሽ ሊቆጭሽ አይገባም። ልጅ እግዚአብሔር ስጦታ ነው። እሰይ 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 ለለለለለለ ነስቲ እንኳን ደስ ያለን። እንኳን አብሮ ደስ ያለ ጻይ። እንኳን አብሮ ደስ ያለ። ወንድ ነው ሴት ነው ማርቲዬ? ወይ ጻይ አሁን ይታወቃል ብለሽ ነው? ጓጉቼ እኮ ነው ማርቲዬ።
እንደው ምንድነው የሚያምርሽ? የሚያምርሽ ነገር የለም። አይ ሳምሪ ቶሎት ጋባለ ቤት ፈልካል? እሺ ታዲያ ምንድን ነው የሆነችው ሳምሪ? በጣም ነው የጠፋችው። ስልክ ስደውል ደግሞ አታነሳም። ለነገሩ ትንሽ ሸማታል መሰለኝ። ቆይስ አምሻል ለማመን ገና ነኝ፣ ግን አምጭን አምሻል። መጎዳት ግን አልፈልግም፣ አንቺንም መጉዳት አልፈልግም። የሰው ልብ በሰው ይሰበራል። ባመን ነው በወደድ ነው ሰው ይሰበራል። እና አትጎዳ። በምን አቅም ወደድኩ እኮ መሳይ። ሳምሪ ሳምሪ ትንሽ ጊዜ ሆን ግን ደስ ይለኛል። ለምን? ለራሴ ጊዜ ፈልጌ ነው። ያስቀየምኩሽ ነገር አለ? የማያስደስትሽ ነገር አድርጌ ከሆነ እውነት አይደለም። በቃ ትንሽ ጊዜ ስጠኝ። ሳምሪ ዳዊት እነ እስቲ ግቢ፣ እነ እዚህ ጋር ቁጭ በይ። እች ላንቺ ናት ስትያት። እንዴ ደህና አለሽም እንዴ? ደህና መሆን ያለብሽ አውቅ ያለው እኮ ከዘነበ ተኬ ልጅ ጋር መሆንሽን። አባባ ያውቃል እንዴ? ምን አስቸኮለ? ሽማግሌ ሲላክ ያውቃል።
ማን ነው የምትቆዳው? የምትቆዳው እኔ ራሴ እሷ ከልጅ ምን አረጋ? ዛንሽ በጣም ያበዛው እስኪ ሰው እስካሁን ተጣጣው በቃ አብራሲዮን የሚሰጠኝ ሰላም ብነግር ስቅብኛለሽ? ምን መሳቀል? ከመሬን መሳቀል? ስቅባክ ልጅቻችን ካሁን ማሰብ ጀምራለሁ። እንደማገባት አጥራጣ ለምን ነበር ይፈልግሽ? ትንቢያ ትጠፋ ነክነሽ ለጠፋፍት ነው ደህና ነው ሉን አስቸግር ነገሽ መቼ ነው የምትነግር? ነግሮ ይመስለኝ። ከዛስ? ሳምሪ ትወልጃለሽ አይደል? ንገሪው ነው እሱ ነው። አይ ለምሳሌ ነግሮ የራሴ ህይወት የራሴ ኃላፊነት። እንዴ ምንድን ነው የምታወሪው? ይሄ እኮ የሱም ኃላፊነት ነው። ራሱ ፍቅር ላይ ነው። ስለ ልጅ እኮ ነው የምናወራው። ፍቅር ምናምን ትኛለሽ እንዴ? አንቺ እኮ ስለማታውቂ ነው። በትርሲት ብዙ ስቃይ ነው ያሳለፉ። ሲድን መውደድ ሲችል እኔ እንደዚህ አይነት ወደ ይሽበት አልሄድም። እንደዛ ላይ ታውቂዋለሽ፣ አይቀልድም በእንደዚህ አይነት ነገር። ልክ ነው። በእንደዚህ አይነት ነገር እኮ አይቀልድም። በዛ ላይ ግዴታው ነው። ምን ስፓንቲ ተቀምጣለሽ? እሱ እኮ ሰክሯል። ጉዳት ላይ ነበር። እኔ ግን ደህና ነበርኩ።
የለበስኩለት ሴት መሆን አማረኝ። ክላስ ላይ ወከታ እንደጀመረ ስለ ፍቅር ነበር ያወራው። ፍቅር ኢትዮጵያ ካለ ሲባል እንደ ሰው ነበር እዛ ጋር እጅ ነው ያወጣው። ሁላችሁ ማላውጣችሁ ለምንድን ነው? እሱንም ያሰበው ምንድን ነው? ኤሮስ የሚለው በግሪክ የተጻፈው እዛ ጋር የምታዩት ሮማንቲክ ኢንቲሜት የሚለው ነው። ግን when we talked about philia ሁላችሁ ምጃችሁን አነሳችሁ። ለምንድን ነው? philia stands for brotherly love. እስከመቼ ነው እንደማትወጪ የምትሆኚ? አልወደውም አላልኩ። ታዲያ የሚያስጨንቅሽን ነገር ለምንድን ነው የማትነግሪኝ? ይጎዳል። ስለዚህ ደብቀሽኝ ትኖሪያለሽ? ሳምሪ፣ ያስፈራሽኝ ነው። እኔ እንደዚህ አልችልም። ማወቅ አለብኝ። ለምን ትደብቂኛለሽ? ትንሽ ጊዜ እንደምፈልግ ነግሬያለሁ። እንደማስብልሽ አታውቂም። አሁንም ምንም ልል አልችልም። የሆንሹ ነገር አለ። ማወቅ አለብኝ። ከኔ በኋላ ነው? በፊት በጣም ተሳስቻለሁ። የጠበቅኳት ሴት አይደለሽም። ጨዋነትሽ
ቀና ብለሽ ለሜዲ ወንዶች አናቁት ማስፈልጋ ሴት መሆንሽ በራስ አይምቶስን አንካካ ሴት ብዬ ነበር የመረጥኩሽ። ሳይም ያፈቅራን ጊዜ ቢሆንም እንኳን እማ ፍቅራን ቺንዲዮን ተመንጬ ነው ለበኔ ከፈትኩልሽ። አይደለም ለበኔ ያሳቢን ትንሽ ጊዜ ሰጣዋት ሌላ ሴት የለች። አንቺ ደግሞ የምወዳትን ሳምራዊት ካልሆንሽ የተሰማኝ ሁሉ ውሸት ነው። እኔን ያንቺ ፍቅር እዚህ ድረስ ነበር። መሳይ 6 ወር እንኳን ቆላ ናችሁ። የ6 አመት ክሊነት ታርኬን ታቋለ ቢሆንም ትክክል ግን አይመስለኝ። ቆይ አንተ አይደለ እንዴ አንተ ላይ ካርናችሁ ወልክ ቸከጭቀኝ ነበርው? ተጣድፋ ገባት ግን አላልኩ። አይራኮ ምታገባት ልጅ ነች ግን ፈጠነ።
ስለምትወደኝ ስለምወዳት ስለምወላችኝ ከሷ በላይ ምንም ስለማልፈልግ አገባታለሁ። አይ ደስ ይበል እንጂ ምን ማድረግ ይቻላል? ልክ ነን አይደል? ትራተርሽ? አይ እና ማማ ቸኮልሽ ምናምን ሲሉኝ ልቤ ሞልቶ አልተከራከርኳቸው። እኔም ጭራሽ የምጠራጠሩ ነገር የለም። እኔም ጠራጠራለሁ አላልኩም። ስሜት አይሆንም እንዴ? አይሆንም። ጀነቂ ሳሚ ገና ብዙ ነገር ይጣበቅብሽ ይለን ይጣንካራ ነው ምን ያለብሽ? ማልችሎ ነገርስ ነው ገባሁት። ምን ማልገባኝ ነው ነበር ታገልሽ? ምን ነው ያልገባሽ? ሁሉንም ነገር አውቀሽ አይደል እንዴ ወሰንሽ? ሳታውቂው አይደለም ይገባሽበት። በጣም ያስፈራል። ሀይ የነገር አቀርብሽ እዩ ፍርሽ ኮን ታቆሻ ምንም አሽ ምን ልበል? አንተ ገረማሽ? አንተም ገርማል እንዴ? አይ ሰው ወረቀስ በል ቸኩላል ምናምን እያለኝ ነው። ደስ አለሽ? አንተ ደስ ካለ ይበቃል። የሉ ነገር ተስፋ የለው። አንተ ቆጣሽ ማለት ኮላቱ ምን ይኖራል? ገና እሱ ጥፋት አይደለም። ምንድነው እሱ? ለምን ረማት ነግሪኝ? ምንድነው ያጣላችሁ? እኔ ነኝ እሱ ነው። እኔ ነኝ አንተ ሚስጥር አለ አይደል? እንደዛ ማለት ነው። ትጌ ትጋልሻለች።
ወይ ትቀልሻለች ወይ ትሞታለች። ቆይ አንቺ ከመቼ ወዲህ ነው እንደዚህ ሆንሽው? ቦይፍሬንድ በጸሎት እሺ ያልሽ ልጅ እርግዝና? በዛ ላይ እስካሁን ድረስ ዝም ብለሽ ቤተሰብ እንደሆነ ማወቁ አይቀር ምን አይነት ነገር ነው? እንዴት ነበር? ናሽ ናችስ? ጥሩ ነበር። ሳምሬ ደህና ነሽ? ቤት ማውቃቸው ነው በቃ። ትይስታቅ ሳሙን አልችልም። ሄሎ ወይ ማርት ወይ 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 ሐኪም ቤት ነው ያገኘኋት። አንተ ምንም አታውቅም? ምን ነው መሰይ? Thank you.
እንደው ምን አረግናቸው? አይ ሳምራዊት እንዲያስኮራብሽ እንደዛ ስመካብሽ እንዴ ጉርታረጊ? ይሄ መሳይ የኔ ቆንጆ ደና ስላል ታቃለ ይውልዩን እኮ በእኔ ምክንያት ነው። በዚህ ሰዓት ብቻ ሽንቶሽ አልችል። መጋባት ግን ይለብን አለብን። ግዴታ ልጅ አላባት እንዲያድግ አልፈልግም። ለምን ነው ለራስሽ ብቻ የምታስቢው? እንዴት ነው ለራስሽ ብቻ ያሰብኩት? አንተ ለኔ ብለህ ነው እንዴ? ለኔም ላንቺም ስል አይደለም፣ ለልጁ ስል ነው። እኔ እናንተ ባልና ሚስት ሆነን ልንኖር ነው? ያቅተናል? አንዋደድም እኮ። እንሞክራለን። ትጠላናለ። እኔንም ልጄንም ትጠላናለ። ረስታ ትኖራለ። ባየህን ቁጥር በኛ ምክንያት ያጣትን ሴት አታስብም? እያረክ እንደሆነ እኮ በደንብ ነው የሚገባኝ። ግን ሁለታችንም መክፈል የለብንም። የኔ በጣም ይበቃል።
ስምረት አብደሻል እንዴ? ታዲያ ምን እናደርግ? ወለድናቸው እንጂ ወለዱን እንዴ? የኛ ልጆች እስከሆኑ ድረስ ከኛ እስከኖሩ ድረስ እኛልናቸው መቀበል ነው ያለባቸው። አይ ካሉ ደግሞ እናቴ አባቴ ብሎ መመላለስ የማይታሰብ ነው። እንደዛማ እንዴት ይሆናል? አንቺ ደግሞ በአሁኑ ጊዜ ተነጋግሮ ተግባብቶ መፍትሄ መፈለግ ነው እንጂ እንደኛ እናትና አባቶች ትሆኛለሽ? አንቺ ምን አለብሽ? ጉዴ ተሸከመችው የኔ ልጅ። ምን ነው ፀሐይ? ሳምራዊት እኮ ለእኔም ልጄ ናት። እሱስ ያልተጎዳ ይመስልሻል? ጮኛውን ሴቶ ለእሷ ብሎ አይደል እንዴ? እሷው ናት እንደማይሆን ያሳመነችው። ምን አባቷ ቆርጧት እኔ ያለችበት የእጅ ያሳምናታል? እስቲ አይኔን እያየች አይቻልም ትበል? አባትሽን ባየሽው እንዴት ቅስሙ እንደተሰበረ እስቲ እንደው ምን ስትይ እንዲህ አይነት ማአቱ ላይ ወደቅሽ ልጄ? እስቲ ያን የመሰለ ጮኛ አግኝተሽ አቤት ያንተ ያለ ስታነሳ ስትጥል ይሁን። እስቲ አትግደለም ብቻ። በይ አሁን ተስማሙና እንዳራችሁ። እንደዛ ማድረግ አልችልም። ለምን? ሌላ ምርጫ አለሽ እንዴ? መሳይ ማግባት ያለበት አይዳን ነው። ስለ እሷ ምን አገባሽ? አመት ለማውቃት ሴት አንቺ አትሻዩም? አብሮ አደጉ ነሽ ቢያንስ። የሰርጉ ርቀት በትነው አልኩ። አይ ሰርጉማ በቃ አንቺ እሺ በይም ብቻ። ግን የእሷ ሲወት የእሷ ቤተሰብ አያፍሩ? አንቺ ብዬ ነው እንጂ ፀሐይ ምን ይቀርባታል? ማረግ እንደሆነ እግዚአብሔር ይመስገን በሌሎች ልጆች አይቼዋለሁ። ባለጌ አሳዳጊ አልባልም። አንቺ ራሽን ባታከብሪ ክብር እንድታይ ማረግ እንድታይ ብዬ ነው እንጂ ላንቺ ብዬ ነው። አስናለሁ። በቃ ይሄ ነው ውሳኔሽ? በቃ እኔና አንቺ ነገር አክትሟል። ምንድነው የምትሰራው መሳይ? ናፈቅሽ። እባክህ መሳይ አንረባበሽ፣ ሂድ። ይኸውልህ መሳይ፣ እኔ እናንተ እንዲህ አይነት ጥፋት አናጠፋም። ህይወታችን አይፈቅድልንም፣ ጉድለታችን አይፈቅድልንም። ምንም አትበለኝ መሳይ፣ ሂድ።
ግባ እንጂ አዝንብህ ነበር ልጅነትም ብጥል ነበር ብጥል ነበር ትከክል ነሽ መሳይ ነሽ መሳይ በዚህ ደሞ ደግፋለሁ ደግፋለሁ ስለኔ አታስ እኔ ምንም ማሉ እኔ ምንም ማሉ ጀንተ ሰደፈ አግራችን ያፈራቻቸው አንጋፋና ወጣት ባለሙያዎች የተጠበቡበት ድንቅ ሲኒማ ሲያል ዝነኞቹ ሄኖክ በሪሁንና አዲስ ዓለም ብርሃኑ አርቆንተው ይህ ተመልካቹን አንጀት ያራሰ አሪፍ ፊልም አሁን ደግሞ ተራው የሆነ ዛሬ በ40 ደቂቃ ከተማ ይታያል። Hello, Musa. Salam. አሳመኔ ከኔ በላይ ለሷ ታስፈልጋታል ብዬ የቻልኩትን ያክል ቆርጫለሁ። እናንተ መጋባት እንደሌለባችሁ ተማምናችሁ ይሆናል። እኔን ግን አሳመኔ ለማንኛውም ባን ተፈፋ ደስ ይለኝ። አንተ ነህ ተፈፋ መጥፋቴ ግድ ነበር። መረጋጋት ራሴን ማሳመን ነበረብኝ። እና ከዚህ በኋላ እኔ ባጥቶኝ ጓደኝነትሽን ግን ፈልገዋል። ነሲኝ Thank you.
አቤት አቤት ምንድነው ምን እሺ ምንድነው ሳምራይት በሰላም ተከላከለች አይደል ናት ወለለት ልገልሽ ነበር አጋጣሚ ይመስላል መሆኔ እንደው
Learned nature of behavior, right? So what does behavioralism mean as a perspective? So nemelakato mindena milo yall environmental factor allo astradegachin la so milut zari antem bay astradegin ligemet chalo blo nemi yasbu. This is what they think. So what I'm going to ask you today is to look at each other and come up with an analysis how your friend might have been brought up. ለታር ጎንዳ አደገ እንዳደገች ተመጣ አናሊሲስ እንሰሩ ነው ማረገው. So I'm going to give you an example. I'm going to take Samurai. So I see her like this and I say maybe she was brought up, no, she አደገችው ካባቷ ጋር ነው. Maybe ወንድሞች አሏት ከወንድሞቿ ጋር ነው ያደገችው. ይሄን ብላችሁ ግን based on what I see ነው. Of course አላቃትም Samurai. Samurai probably doesn't have a concept of what beauty is, or maybe she doesn't care about makeup, or she doesn't know makeup. Or maybe I could say beauty salon mi bal nagar aygabatim because safaracho sitalaf sitagirim yallo barber shop no. So she think that is it, barber shop no bla lihun ichilal. Or maybe blizu setoch ekaqa sitchawot so abeyin nagar kwa sitchawot yadegechu. I don't know, this is I'm just saying. So this is what they want us to do, this is what they think of us human, like, you know, lazi no blon no mi yasbu. I can see you and I can guess how you were brought up.
Spoke about behavioral perspective, and now we just discussed in depth. We had some practices, and the name exam said the chin up better. I took some right. It looks like something changed. But anyhow, so that study that we did, we practiced was behavioral perspective. But now, what we're going to talk about today is humanistic perspective. This is based on Abraham Maslow and Carl Rogers. So this guy's. ምንድነው የሚሉት እኛ ሰዎች ነን ኢንዲቪጁዋሊ ካራክተራይዝድ ሆነን ነን we have free will we control our destiny so this got regardless to how we were raised ነሚሉት አስተዳደጋችን ፍጹም ሊወሰነን አይችልም እኔ አስተዳደጌ እንዴት ነው አባቴ ያዳይ ነበር ማደን ይወዳል ማታ ማታ ተዚህ ለኛ ጠመንጃ ያወጣል ይከፍታል ነጭ ማሐረብ ተዘርግቶ ሲያሳጠበኝ ነው ሰዓት ያያየ በቃ እንዴት አደገኝ so እንደ behavioral perspective ቢሆን ኖሮ ዛሬ እኔም ስለወለውልና ለጄስ አስተምር ነበር የሚሆነው አይደል እኔ ግን እንኳን ጠመንጃ ቀርቶ ጭራሽ አደም ይባለው ነገር አልወደውም አለስ ማማበትም ነገሩ so what they're saying is same like me you see me as a psychology professor today not as a hunter that's a case in point መልስሽን እየጠበቅኩ ነው። መልስ አጥቻለሁ። አሳማኝ አይደለም። ማሳመን አለብኝ። አትድከም። አይደክም። ሁለቱ ዶክተሮች ናቸው።
አንዱ ማስተርሱን እየሰራ ነው። ይኸውልሽ አሁን ትንሽዋ ብቻ ነች እዚህ የቀረችው። እሷም አሁን እንደጨርሰ ትሄዳለች። ውጤታማ ናቸው ልጆቹ። እግዚአብሔር ይመስገን። እስካሁን አንድም ያሳፈረኝ ልጅ የለም። በትምህርታቸው ጎበዝ፣ በአመላቸው የታረሙ ናቸው። አሁን ይኸውልሽ ትንሿ እንኳን የዛሬ ልጆች እንዲህ የሚሰሩትን ባሳጣቸው ጊዜ እሷ ጓደኛ እንኳ ስትይዝ መርጣ ያገባች ባለትዳር የማትቀብጥ እሷም የተረጋጋች ናት። እድለኛ ነው። እግዚአብሔር ይመስገን። እግዚአብሔር በዚህ በጣም ባርኮኛል፣ ልጆቼንም ባርኮልኛል። ሀይ ፌሪያል፣ ጠብቃለሁ። ሞኝነሽ እንዴ? ምንድን ነው የምንጠብቅም? ዋ ማላ ይቆጭሻል። ስንቴ ነው የምናወራው? ኔ ናንቺ ምኑ እንዳያስፈልገኝም ብቻዬን ተመችቶኛል ምናምን። ይህ እኮ የተፈጥሮ ጉዳይ ነው። ለምንድን ነው የምትሸሹ? እውነት ብቻዬን ነው የምኖረው ብለሽ ነው የምታስቢ? ሁሉም ሰው ብቻው ነው። እኔ ብቻዬን አይደለሁ። እርግጠኛ ነሽ? እሺ ይሆንልሽ። እና ይሄ ልጅ አያመልጥሽ። ቆይ አንቺ ምን አድርጊ ነው የምትይኝ? እድል ስጭው፣ ቅረቢው። ከዛስ? ሀይ ፋር። እሺ እንዴት ነው? ደህና ነህ? እግዚአብሔር ይመስገን። ቆንጆ። አቶም መሳይ አይበቃህም? ደህና ነኝ እኮ። ደህና ነኝ እኮ። አታሳስበኝም። እናወራለን፣ ስንት ነገር እንባባላለን። አንተ ተመልሰህ እዛው ነው። በእውነት መሳይ ናፈቀኝ። ይሄ መሳይ አይደለም? ይሄ መሳይ ነው። ታዲያስ መሳይ? ጋሼ ወይዬ፣ እንዴት ነህ? ብቻህን ትዞራታለህ ኢትዮጵያን? እዚህ ልሄድ ነው ነው እንሂድ እስቲ እንኳ አይባልም። እንዴት ነው ስራ? ጥሩ ነው? ጥሩ ነው በጣም። ጎሽ በል በርታና ለእናትህ መመኪያ ሆናት። ደክማላቸዋለች ታውቃለህ። አቃል ኦኬ፣ በርታ እንግዲህ። ቻው። ሰላም ጋሼ። እሺ አስቸገረች። ማሳሚ አራት አስቸገረም። ጥሩ ልጅ ነው። ምን ሸለ ተደፋት እንቢ ካልች አላድርገዋል። ምን እንደዳሽ? የባንዲራ እርሳሶች እዚህ ይገኛሉ ብሎ ነበር። እርሳስ? እኔ ማለት እርሳስ ሳይሆን እርሳስ ነው የሚባለው። ለጊዜው ስለጨረስን ስልክሽን ታይልንና በመጣ ጊዜ ደውላለሁ። ምንድን ነው የሚሻለው? ወይ እርሳስ እርሳስ ምን ለውጥ አለው?
ሰላም ሰላም ነው መሳይ እንኳን ደህና መጣ ለማለፈች መቼም ድለኛ እኮ ነሽ ሁሉ ነገር ነው የተሳካልሽ ይበጣ ልፋቱስ ቀላል ነው እንዴ ደክመናል እኮ እሱስ እነትሽን ነው ቢሆንም ደስ ይላል መቼም እንዴት ነበር ጫግላ ሽርሽሩስ አይቲጊ ይጠየቃል እንዴ ታሜ እኮ ነው ሰውዬ ጉረኛ ለማንኛውም ፍቅሩ ሳይቀዘቅዝ ዱብ ዱብ አርጊ ታይጽ እነሱ አውቁም ብለሽ ነው ፕሮግራማቸው መሳይስ እንዴት ነው ስራ ጀመረ እየጀማመረ ነው አቤት የሱ መንገድ መውደድ እኛ እንኳን ይሄን ያህል አመት ኖረን ማናቀውን ሀገር ሁሉ እኮ ነው የሚያውቁ ደህና ነው ግን ደህና ነው ቀስ በቀስ እየተጽናና ነው እጮኛውን ነው ኧረ ምንም አይሆን ወንድ ምን ይሆናል እናንተ ደግሞ አንዷ ቆንጆ ብትሄድ በሌላው ቆንጆ ይረሳታል ክብሩ አይገሰስ እድሜው አልፍ ምን ይመስለችዋን ይዞ ብቅ ይላል ደግሞ እንደሱ ነው ብለሽ ነው ብቻ ምንም አይደለም ምን አይነት ቀይ ዘንድ እንደመጣውቀዋል 300 ሱቅ ውስጥ ላለ ቀዛ ድረስ ምን ምን ያስፈልጋል ለዚህ ለዚህ ነው ያልሄድም ነበር ማስተዋል ካልቻልክ ስራ መግዳት ከጀመርክ ጥሩ አይሆን ደናውና አልነበረም እንዴ መሰይ ትርሲት የምትባል ሴት ከነመፈጠሯ እንርሳት አልተባባል ረስተናት ታንገላጭ ለምን አይቀርብ? አንዶስጭ አንዶልጭ አብረን እናሳለፍ ስከዛ ካልወደድሽ ከደበቅኩሽ አላስቸግርሽ አንድሉስኪ ሰጠኝ ግን አላቀው እሺ ብትሻልሽ ታምሪ በእናትሽ አንቺ ቆይ አመቱ ሙሉ ነው እንደ መልስም ትጠሪው አራት አጋኚ ሳምሪ በእናትሽ ታሜም ደስ ይለዋል ምን አከባኝ ስለ ታሜ እስካሁንስ ለሱ ብዬ መሰለሽ እናት አይሰለቻችሁ መጃጃ በጣም ያስጠላ ነገር እኮ ነው ቀያውንም ብቻ ሳምሪ በእናትሽ ታሜ በጣም የሚያከብራቸው ሰዎች ስለሆኑ እኮ ነው
እሺ ደሞ በዚህ በዚህ አቃጣሚ ነው ዳና ባል የሚገኝ እና ተይና አሪፍ ነው። ካላ ላይ ግን አይረብሽ ማኮስኮስ ነገር እንዳለ ተፈትሾ ነው የመጣል። ጥሩ ነው ማለት አመሰግናለሁ። ብር ልባችሁ ማለበት በሩ ስትዘጋጁ ደውሉልኝ። ምንም እያደረክ አይደለም በዚህ ልጅ ጉዳይ ላይ አላቀምትም አላባክቶ ራስቾ ሐሙስ ይሄዳል መጎብኘት ፈልጋለሁ አልክ? ኦ እሺ ይቀርታ አባይ እንደምን ነሽ? ደህና ነሽ? ደህና ነህ? እንደምን ነሽ? ደህና ነሽ? መሳይን ተዋውቁ። እሺ እስተለኝ እንዴት ነው? ጆቹን ሊጎበኝ ነው መጣ። አጥሩ ነው ስራ እንዴት ነው? እሺ እሺ ሻይ ቡና። እሺ እሺ ግባ። ደናነ መሳይ ጌጣጌጥ ሱቅ አለው አንዳንዴ ከኔ ጋር ቃይ ወስዳል። ጥሩ ነው ጥሩ ባለሙያ አግኝተሃል ደግሞ። ሁሉም ወላጆቻቸው የሞቱባቸው ናቸው። ከእሷ በቀር እሷ እናቷ ከአቅሜ በላይ ሆነ ብላ ጥላ ሄዳ ነው። እውነት ይቻላል? እንደዛ ይቻላል አይመስልም። ባልጠበቀች ሁኔታ ነበር ያረገዘችው። ነቃ በጣም ሲከብዳት የኔም የልጄም ህይወት ከሚበላሽ ብላ አምጥታ ሰጠች። ጨካኝነት ወጣ። ለነገሩ ትሻላለች። የሚጥሉ ሁሉ አለ አይደል? የኔ ታሪክ እንደዛ ነው። ተጤ ነው የተገኘት። እናማማ ወላጆቼ እንዳልሆኑ ታውቃለህ። አውቃለሁ። ግን የሞቱብሽ ምናምን ነበር የሚመስል። ታሚካ አይዳ መሳብሉ መሳብሉ እጃችሁን ታጠቡ። በዛ አመት ነው ጫርስ። ምንም አትፈልግ ማለት ነው? አንተ ታገኝም ለምቦይ ፍሬንድ አለኛት ማለት አለብኝ። እንደውም ስልክ ወስጂ ለደው ይላል። በዳደር ዳደር
سلام تاني سلام تاني قوي ما انو انت اندازي لبي ستا ما انو ما يدفرين يمكو زوات اسفر يمكو ሳምሪ እሺ አባሽ ሆነሻል ባክሽ ዳንች ባዩን መሳይ ደና ነው ምን አገባሽ አንቺ ስለመሳይ ታወራለሽ زنتاش ش اتشنات يا كباچو هتي بلات غور بيتنا عندان بيت سبنا اتكنالش عند يا مجمريا ليلوچو اندشناچ انتس I need a chain. Ma just look, no? አንታይ ተበቀ ምንድነው ከኔ የምትጠበቀው መጽሐፍ ቅዱስ ትቀልዳል ነበርም ግን ደባሪና አልሽ ስነስርዓት አለ ነው ያልኩት አ ስነስርዓት አለ ነው ያልኩት እሺ ደብረን እ ምን ማለትሽ ነው ማንንም ያስደብረው ናይ ዳምባላገኝ ኑሩ የኔ ህይወት አላገኘው ነበር ልጆች ያድገው ራሳቸውን ችለው በማርፍበት ጊዜ ነው አይዳን ያገኘው እሷ ወጀከን ስላልቻል ይሄው ለስጋዬም ለነፍሴም በጎ ስራ አገኘው ፈምንዳ ይነጋከ ቺ ጉዳይ ማንቺ ነገር በልታው ብለው ይሰማኛ ዝምታኒ ታዘዘኛል ይህ ልቤን ግን እንዴት ላርገው ማንቺን ብቻ ያየከሰው
አንቺን ብቻ ያወራ ልቤ ማዘዝ ያስቸግራ Sabri. Konjo makina. Thank you. Amarinya miyakora konkwa. Thank you lalko የማይተናነሷቸው አመሰግናለሁ አለ ማለት እና ባክ እንኳንኳ ናቀሽ እንዳጭ የሚያሰው እሺ ደላ ራስሽን ጠብቂ ምን ነው አልወደድኩ አላቀ አንቺ ማጣቂ ነው ቀስ ይልሽ አን ነገር ቢያርግሽ እንደማለቀው ታቂያለሽ ትችላል አትቀልጂ ነቴ ነው አለቆ አትቀልጂ a communication that happens between two individuals or two people so we may have Mr. X here and we may have Mr. Y here when these two people communicate to each other we call such type of communication interpersonal communication a best example for such type of communication can be a conversation አባቴ ልጆኝ እኔ ሞተው ታቂያለሽ እናቴ በደም ባሳድገኛለች ግን ማልክ ደግሞ ልትሰማኛል ያንቺ ደግሞ ሁለቱንም ማረመው በጣም ከባድ ነው ምን አይነት ሰው ነው ለዶም ቢጥለው መሳያ አንዳንዴ ፈጽሞ አላረገው የምትለውን ነገር ስታረግ ራስን ታገኛለህ የሚያስገድዳቸው ነገር ይኖራል ነሱላለው እንጂ የምትታየኝ አንድ መታረገው ግራ ይገባት ምስኪን ሴት ነች ደሞ ለበጎ ነው ይመስለም አወዳደቅሽ በጣም ከባድ ሊሆን ጥልጣልሽ እኮ ቆራ አይደሽ ምንም አላየ እሺ ምንድነው ጉዳዩ ደስ ብሎኛል ባክሽ ዛሬ አንድ ነገር ሰምቼ ምን ተገኘ እነ በተኪን ታቂ የለ ያ ባለ ህንጻው አዎ ልጁ ከማጋር ቢታይ ጥሩ ነው ሳምራዊት ጋር አረፋክሽ በምን አወቅሽ እሷ ነገረች ራሷ ምን ተነግረኛለች ታቂያት የለያቺ የማዓዛ ልጅ ቆንጆዋ ልጅ ሻፈሰች አለች ዲሩ ምን አባቷ ማለት ነው በየሰብ እናትየዋ ነገረች በጣም ተዋደዋል አሉ አይሽ አይደል እንደዚህ ዝም የሚሉ ልጆች ሶስት መቶ ያብር ታዩ ሳም አይቆ ወለታ ያንደዚህ እንዳታረክ ማለት አይደለም
ምንም ማለት አይደለም አትበል። ገንዘብ ካለበት ቤት እኮ እንደመጣቃለሁ። ብዙ ነገር ልትገዛልኝ ትችላለህ። ግን አልፈልግም። ጓደኛሞች እስከሆነን ድረስ ደግሞ ማልወደውን ነገር ማወቅ አለብህ። እኔና አንቺ ጓደኛሞች ብቻ ነን እንዴ? ታዲያ ምን ፈለክ? ለምንድን ነው ራስሽን የምትዋሽ? ወደሽኛል። ራስን አትጋባክ። የት ነህ? ታዲያ ደግሞ ጸልያይ ያሳን ገብስ አንተን በጥበብ አነቅነህ ታጣቂ ሆነ ማይደ ረተው። ለማንኛውም መፍዘዝ ይብቃ። ተነጥለ እየተጋበዝክ አንተ ደግሞ በላውን ብቻ አላበቃት። እሺ ሰላም ደር ማታ አንድ ገና ማሸነፍ ማለት ትርጉም የለውም ማለት የሆነ ነገር እንዲሆን ያክል ብቻ ማታ አንድ ዛሬ የተወዳደሩ ቡድኖች የዛሬ ሳምንት ይወዳደራሉ። ለረደስ የደሴን ለረቃሎ ቃሎ እንደዋለ ቀረቁም ነገር ያው እንደዋለ ቀረይን ቁም ነገር ያው ገነት እዛ ጋር አይደለም ነው አምሮ አምሮ በዛነት መኖር ግን ታምናለህ? ከሞት በኋላ ህይወት ነው ይመስለኛል። በዚህማ ያበቃ። በጋን መኖር ግን እርግጠኛ አይደለሁም። እንደ አው ነው ይመስለኛል። አው በልጅነትሽ አው ይበላሻል እንደዚህ ካላረግሽ አው ነው የምጠራብሽ ምናምን ተብለሻል። ያው ታው ልጅ አው ያውቃል እንዴ? የሀብታም ልጅ ኢትዮጵያ አይደለም እንደዛ ነው ይመስለኝ። በዘላለም ሰዓት መቃጠልን ፈርተን ጥሩ ልጆች እንድንሆን ብሎ ይመስለኛል። ጥሩ በመሆን ደግሞ የሚገኝ ጥበብ እንዳያመልጠን አይመስልሽ? ጥሩ በማድረግ እንግባባለን። እሱ በደንብ አሪፍ ጠብሰት አስገርመኛለ ስል ይችን ዘንቢላ አልቀማሽም ይመሽ የተውኩት ነው ሰጥ። ዘንቢላ ማስፋልከኝ አይደል? መጥፎ ነገር ነው እንዴ? ትርሲስ እንደዚህ አይነት ልጅ አስመስለኝም ነበር። አንደበረች በጣም ንጹህ ልጅ ነበረች። ከመሆኑ ልጅ ከገጥማ እንደተረወጠች ምንም ቢሆን አጣት አልፈልግም ነበር። ራሷት ነው ሲበቃት ተወች። ማን ቀረበት?
እየተጠናው ነው እንዴ? እንዴት? ያው የሳይኮሎጂ ተማሪ ነገር ናይታወቅ ምን አፈራ እንዴ? ትንሽ መቼም ከማንነት ያልሽሽ ያው ደካማም ነኝ ጠንካራም ነኝ። ምን ቢሆን ግን በራሴ እርግጠኛ ነው። ልጅ እንደዚህ ያምሽሽ ነው እንደምትገባው እንዴ? ነው ነገር አልተደጋገመ መሸ ብለህ ነው? ተዋት ባክ። አላየህ ሰዎች ልጆች ስንት ሰዓት አምሽቶ እንደሚገቡ? እየቻልከበል ቆይ፣ ጊታር ይያለ ፒያኖ ይያለ ማዝልቆ እንዴት መረጥ? ድምፁ ደስ ይላል። ለምን አይለኝ? የታመመ ቫይሊን አይመስልም? ከኔ ጋር ያለብህ ችግር ምንድን? ለምን አትወኝ? በል ጽናቱ ልስጥ። አዳም ወድጃታል። ጨረሻይን ብቻት ይመስልሽ? እንደዚህ ቀላል ነው እንዴ ማቆ? ለኔ ነው። ለማቆምበት ምክንያት ነበር ያጣሁት። አሁን ግን አለኝ። እንሺ እንዴት ነሽ? አሎ ደና። አሎ ዛሬ አንዶራችን እንደሆነ ታውቂያለሽ? አረ
ማመጣልሽ ነገር አለ? ቻሌ ምና? ለምን አብረና እንሂድ? ሆነ? አይከፋኝም ነው ደስ ይለኛል። ደስ ይለኝ። ይሻላል። ወጋገር አይበቃን? ስሚ ኑሮ እስቲ ግንኝ እንደናች የታደርና አይደል? ጭላታው አብለን እንዳንተራል። እናንተ ልክ ነው መስል። የደወሉላቸው ደንበኛ ስልክ አይመልስም። ወይ መራ አንቺ ወይ መራ ጌታ ነው አይበር ወይ መራ ወማ ለየው ወይ መራ አያሳዝንም ወይ መራ ኑሬ ለየው ወይ መራ ሀገር የደጋ ነው ወይ መራ singena bara mafkaren farche anchina wakuna wedded credatiche kakwame tetala kedabenum sharku i hone mi algo te ግዴለሽም ሳምራይት በደንብ አስቢበት። እንደኔ ብትወልጂ ደስ ይለኛል። አንዴ ካደረኩት መመለስ የለም። በጭራሽ ሊቆጭሽ አይገባም። ልጅ እግዚአብሔር ስጦታ ነው። እሰይ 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 ለለለለለለ ነስቲ እንኳን ደስ ያለን። እንኳን አብሮ ደስ ያለን ጻይ። እንኳን አብሮ ደስ ያለን። ወንድ ነው ሴት ነው ማርቲዬ? ወይ ጻይ አሁን ይታወቃል ብለሽ ነው? ጓጉቼ እኮ ነው ማርቲዬ። እንደው ምንድን ነው የሚያምርሽ? የሚያምርሽ ነገር የለም። አይ ዛምሪ ቶሎት ጋባለ ቤት አላ ፈልካል። እሺ
ታዲያ ምንድን ነው ነጩ ሳሚ? በጣም ነው የጠፋችሁ። ስልክ ስደውል ደሞ አታነሳም። አረ ለነገሩ ትንሽ ሻማታል መሰለኝ። ቆይስ አምሻል ለማመን ገና ነኝ። ገና ምን ይችላል አምሻል መጉዳት ግን አልፈልግም። አንቺንም መጉዳት አልፈልግም። የሰው ልብ በሰው ይሰበራል። ባመን ነው በወደድ ነው ሰው ይሰበራል። እና አትጎዳ። በምን አቅም ወደድኩ እኮ መሳይ። ሳምሪ ሳምሪ ትንሽ ጊዜ ሆነ ግን ደስ ይለኛል። ለምን? ለራሴ ጊዜ ፈልጌ ነው። አስቀይም ኩሽ ነገር አለ። የማስደስትሽ ነገር አድርጌ ከሆነ እንዴት አይደለም። በቃ ትንሽ ጊዜ ስጠኝ። ሳምሪ ታዲያ እኔ እስቲ ግቢ። እኔ እዚህ ጋር ቁጭ በይ። እቺ ላንቺ ናት ስትያት። እንዴ ደህና አለሽ? ምን እንዴ ደህና መሆን ያለብሽ? አውቅ ያለው እኮ ከዘነበ ተኬ ልጅ ጋር መሆንሽን። አባባ ያውቃል እንዴ? ምን አስቸኮለ? ሽማግሌ ሲላክ ያውቃል።
ማን ነው የምትቆዳው? የምትቆዳው እኔ ራሴ እሷ ከልጅ ምን አረጋ? ዳንሽ በጣም ያበዛው እስኪ ሰው እስካሁን ተጣጣለ በቃ አብሬያ ሲሆን የሚሰጠኝ ሰላም ብነግር ስቅብኛለሽ። ምን መሳቅ የለም? ከምሬ ነው መሳቅ የለም። አልሰቅም ባክ። ልጆቻችንን ከአሁኑ ማሰብ ጀምሬያለሁ። እንደማገባት አጠራጠሪ። ለምን ነበር ይፈልግሽ? ትንቢያ ትጠፋ ነክነሽ ለጠፋፍት ነው። ደህና ነው ሉል? አስቸግር ነገርሽ? መቼ ነው የምትነግር? ነግሮ ይመስለኝ። ከዛስ? ሳምሪ ትወልጃለሽ አይደል? ንገሪው ነው እሱ ነው። አይ ለመሰለ ነግሮ የራሴ ህይወት የራሴ ኃላፊነት። እንዴ ምንድን ነው የምታወሪው? እኮ የሱም ኃላፊነት ነው። ራሱ ፍቅር ላይ ነው። ስለ ልጅ እኮ ነው የምናወራው። ፍቅር ምናምን ትኛለሽ እንዴ? አንቺ እኮ ስለማታውቂ ነው። በትርሲት ብዙ ስቃይ ነው ያሳለፉ። ሲድን መውደድ ሲችል እኔ እንደዚህ አይነት ወደ ይሽበት አልሄድም። እንደዛ ላይ ታውቂዋለሽ፣ አይቀልድም በእንደዚህ አይነት ነገር። ልክ ነው። በእንደዚህ አይነት ነገር እኮ አይቀልድም። እዛ ላይ ግዴታው ነው። ምን ስፖንጅ ተቀምጣለሽ? እሱ እኮ ሰክሯል። ጉዳት ላይ ነበር። እኔ ግን ደህና ነበር። የለበስኩለት ሴት መሆን አማረኝ።
ሰው መጀመር እዚህ ክላስ ላይ ወከታ እንደጀመረ ስለፍቅር ነበር ያወራው። ፍቅር አይቶሚያ ካለ ሲባል አንድ ሰው ነበር እዛ ጋር እጅ ነው ያወጣው። ሁላችሁ ማላውጣችሁ ለምንድን ነው? እሱንም ያሰበው ምንድን ነው? ኤሮስ የሚለው በግሪክ የተጻፈው ወርድ እዛ ጋር የምታዩት ሮማንቲክ ኢንቲሜት የሚለውን ነው። ግን when we talked about philia ሁላችሁ ምጃችሁን አነሳችሁ። ለምንድን ነው? philia stands for brotherly love. እስከመቼ ነው እንደማትወጪ የምትሆኚ? አልወደውም አላልኩ። ታዲያ የሚያስጨንቅሽን ነገር ለምንድን ነው ማትነግሪ? ይጎዳል። ስለዚህ ደብቀሽኝ ትኖሪያለሽ? ሳምሪ፣ ያስፈራሽኝ ነው። እኔ እንደዚህ አልችልም። ማወቅ አለብኝ። ለምን ትደብቂኛለሽ? ትንሽ ጊዜ እንደምፈልግ ነግሬያለሁ። እንደማስብልሽ አታውቂም? አሁንም ምንም ልልህ አልችልም። የሆንሽ ነገር አለ። ማወቅ አለብኝ። ከኔ በኋላ ነው? በፊት በጣም ተሳስቻለሁ። የጠበቅኳት ሴት አይደለሽም። ጨዋነትሽ፣ ቀና ብለሽ ለመሄድ የወንዶች አድናቆት ማያስፈልጋ ሴት መሆንሽ፣ በራሷ የምትወስን ጠንቃቃ ሴት ብዬ ነበር የመረጥኩሽ። እሷ የሚያፈቅረው አንድ ጊዜ ቢሆንም እንኳን የማፈቅረው አንቺ እንዲሆን ተመኝቼ ነው ልቤን የከፈትኩልሽ።
አይደለም ለበይን ያሳቢን ትንሽ ጊዜ ሰጣውት ሌላ ሴት ይለች አንቺ ደግሞ የምወዳትን ሳምራይት ካልሆንሽ የተሰማኝ ሁሉ ውሸት ነው። እኔን ያንቺ ፍቅር እዚህ ድረስ ነበር። መሳይ 6 ወር እንኳን ቆላ ናችሁ። የ6 አመት ግንኙነት ታርኬን ታቋለ። ቢሆንም ትክክል ግን አይመስለኝ። ቆይ አንተ አይደለ እንዴ አንድ ላይ ካርናችሁ ወልክ ቸከጭቀኝ ነበር? ተጣድፋ ገባት ግን አላልኩ። አይራኮ ምታገባት ልጅ ነች። ግን ፈጠነ። ስለምትወደኝ ስለምወዳት ስለምወላችኝ ከሷ በላይ ምንም ስለማልፈልግ አገባታለሁ። ደስ ይበል እንጂ ምን ማድረግ ይቻላል? የኔን ስራ ግን ለከናል ግን
ትራጥርሽ እንዴ? አይ እና ማማ ቸኮልሽ ምናምን ሲሉ ልቤ ሞልቶ አልተከራከርኳቸው። እኔ ምጭራሽ ምጠራጠሩ ነገር የለም። እኔም ጠራጠራለሁ አላልኩም። ስሜት አይሆንም እንዴ? አይሆንም። ጀነቂ ሳሚ ገና ብዙ ነገር ይጣበቅብሽ ይለን ይጣንካራ ነው ምን ያለብሽ? ማልችሎ ነገርስ ነው ገባሁት። ምን ማልገባኝ ነው ነበር ታገች? ምን ነው ያልገባሽ? ሁሉንም ነገር አውቀሽ አይደል እንዴ ወሰንሽ? ሳታውቂው አይደል የሚገባሽበት? በጣም ያስፈራል። ሃይ እንደገረ ቀርብሽ እዩ ፍርሽ ቆይ ታቆሽ አ ምንም አሽ ምን ልበል አንተ ገረማሽ? አንተም ገርማል እንዴ? አይ ሰው ወረቀስ በል ቸኩላል ምናምን ይያለኝ ነው። ተሰላለሽ? አንተ ደስ ካለ ይበቃል። የለው ነገር ተስፈለው? አንተ ቆጣሽ ማለት? ኮራቱ ምን ይኖራል? ገና እሱ ጥፋት አይደለም። ምንድነው እሱ? ለምን ረማት ነግሪኝ? ምንድነው ያጣላችሁ? እኔ ነኝ እሱ ነው። እኔ ነኝ አንተ ሚስተር አለ አይደል? እንደዛ ማለት ነው። ትዬ ትገልሻለች ወይ ትገልሻለች ወይ ትሞታለች። ቆይ አንቺ ከመቼ ወዲህ ነው እንደዚህ ሆንሽው? ቦይፍሬንድ በጸሎት እሺ ያልሽ ልጅ እርግዝና? በዛ ላይ እስካሁን ድረስ ዝም ብለሽ ቤተሰብ እንደሆነ ማወቁ አይቀር። ምን አይነት ነገር ነው?
እንዴ ነበር? ማሽ ነጭስ ጥሩ ነበር። ሳምሬ ደህና ነሽ? ቤት ማውቃቸው ነው በቃ። ተየስታት ሳሙን አልችልም። Hello. Where am I? Oui. How can you make me that? أنت من ماتك؟ ምን ነው መሰይ? እንደው ምን አረግናቸው? አይ ሳምራዊት እንዲያስኮራብሽ እንደዛ ስመካብሽ እንዲ ጉድ ታረጊ? ይሄ መሳይ የኔ ቆንጆ ደና
ይመስላል ታቃለ? ይሁን ሊሆን እኮ በእኔ ምክንያት ነው። በዚህ ሰዓት ብቻሽን ተወሻልሽ። መጋባት ግን የለብን አለብን። ግዴታ ነው። ልጅ አላባት እንዲያድግ አልፈልግም። ለምንድን ለራስሽ ብቻ የምታስቢው? እንዴት ነው ለራሴ ብቻ ያሰብኩት? አንተ ለእኔ ብለህ ነው እንዴ? ለእኔም ለአንቺም ስል አይደለም፣ ለልጁ ስል ነው። እኔ እናንተ ባልና ሚስት ሆነን ልንኖር ነው? ያቅተናል? አንዋደድም እኮ። እንሞክራለን። ትጠላናለ። እኔንም ልጄንም ትጠላናለ። ረስታ ትኖራለ። ባየህን ቁጥር በኛ ምክንያት ያጣትን ሴት አታስብም? እያረክ እንደሆነ እኮ በደንብ ነው የሚገባኝ። ግን ሁለታችንም መክፈል የለብንም። የኔ በጣም ይበቃል። ስምረት አብደሻል እንዴ? ታዲያ ምን እናደርግ? ወልደናቸው እንጂ ወለዱን እንዴ? የኛ ልጆች እስከሆኑ ድረስ ከኛ እስከኖሩ ድረስ እኛልናቸው መቀበል ነው ያለባቸው። አይ ካሉ ደግሞ እናቴ አባቴ ብሎ መመላለስ የማይታሰብ ነው። እንደዛማ እንዴት ይሆናል? አንቺ ደግሞ በአሁኑ ጊዜ ተነጋግሮ ተግባብቶ መፍትሄ መፈለግ ነው እንጂ እንደኛ እናትና አባቶች ትሆኛለሽ? አንቺ ምን አለብሽ? ጉድ የተሸከመችው የኔ ልጅ። ምን ነው ፀሐይ? ሳምራዊት እኮ ለእኔም ልጄ ናት። እሱስ ያልተጎዳ ይመስልሻል? ጮኛውን ሴቶ ለእሷ ብሎ አይደል እንዴ? እሷው ናት እንደማይሆን ያሳመነችው። ምን አባቷ ቆርጧት እኔ ያለችበት የእጅ ያሳምናታል? እስቲ አይኔን እያየች አይቻልም ትበል? አባትሽን ባየሹ እንዴት ቅስሙ እንደተሰበረ። እስቲ እንደው ምን ስትይ እንዲህ አይነት ማዕቱ ላይ ወደቅሽ ልጄ? እስቲ ያን የመሰለ ጮኛ አግኝተሽ አቤት ያንተ ያለ ስታነሳ ስትጥል። ይሁን እስቲ አትግደለም ብቻ። በይ አሁን ተስማሙና እንዳራችሁ። እንደዛ ማድረግ አልችልም። ለምን? ሌላ ምርጫ አለሽ እንዴ? መሳይ ማግባት ያለበት አይዳን ነው። ስለ እሷ ምን አገባሽ? አመት ለማያውቃት ሴት አንቺ አትሻዩም? አብሮ አደጉ ነሽ ቢያንስ። የሰርጉ ርቀት በትነው አልኩ። አይ ሰርጉማ በቃ አንቺ እሺ በይም ብቻ። ግን የእሷ ሲወት የእሷ ቤተሰብ አያፍርም? አንቺ ብዬ ነው እንጂ ፀሐይ ምን ይቀርባታል? ማረግ እንደሆነ እግዚአብሔር ይመስገን በሌሎች ልጆች አይቼዋለሁ።
ባለጊያ ሳደጋ ይልባል አንቺ ራሽን ባታ ክብሪ ክብር ልታይ ማረግ እንድታይ ብዬ ነው እንጂ ላንቺ ብዬ ነው አስናለሁ በቃ ሄነ ውሳኔሽ በቃ እኔና አንቺ ነገር አክትቧል ምንድነው የምትሰራው መሳይ? ናፈቅሽ። እባክህ መሳይ አንረባበሽ ሂድ። ይኸውልህ መሳይ፣ እኔ እናንተ እንዲህ አይነት ጥፋት አናጠፋም። ህይወታችን አይፈቅድልንም፣ ጉድለታችን አይፈቅድልንም። ምንም አትበለኝ መሳይ፣ ሂድ። ግባ እንጂ። ይቅርታ ጋሽ፣ አጥፍቻለሁ። አዝንብህ የነበረው ልጄን የትም ብጥል ነበር ብጥል ነበር። ትክክል ነሽ መሳይ፣ እሺ መሳይ። በዚህ ደግሞ ደግፋለሁ ደግፋለሁ። ስለኔ አታስብ፣ እኔ ምንም አልሆንም። አድናቆት ያተረፈው ምርጥ እንሆ ዛሬ 45 ደቂቃ
ያል ሾች እየተሰደፉን አግራችን ያፈራቻቸው አንጋፋና ወጣት ባለሙያዎች እየተጠበቡበት ድንቅ ሲኒማ ሲያል ዝነኞቹ ሄኖክ በሪሁንና አዲስ ዓለም ብርሃኑ አርቆተው ይህ ተበልካቹን አንጀት ያራሰ አሪፍ ፊልም አሁን ደግሞ ተራው የሆነ ዛሬ ባርባሮስ ከተማ ይታያል። Hello, Musay. Salam. አሳመኔ ከኔ በላይ ለሷ ታስፈልጋታል ብዬ የቻልኩትን ያክል ቆርጫለሁ። እናንተ መጋባት እንደሌለባችሁ ተማምናችሁ ይሆናል። እኔን ግን አሳመኔ ለማንኛውም ባን ተፈፋ ደስ ይለኝ። አንተ ነህ ተፈፋ መጥፋቴ ግድ ነበር። መረጋጋት ራሴን ማሳመን ነበረብኝ። እና ከዚህ በኋላ እኔ ባጥቶኝ ጓደኝነትሽን ግን ፈልገዋል። ለሰኝ አቤት አቤት ምንድነው? ምን? እሺ ምንድነው? ሳምራይት በሰላም ተገላገለች? አይደል ናት ወለለበት ስንቱ ምትርፉ
ልገልሽ ነበር። አጋጣሚ ይመስላል መሆኔ እንደው ድንገት ማንም ያላሰበበት አቤት ባይም የሌለ የሚከፋው ጉዳቴ I love.